Si girat idunko silawani nolni silawani nolni ከፍቶ የሙዚቃው ሳቅ እና ደስ ብሎ የሙዚቃው ሳቅ ለይቶ የሚያሳዝን ከዛ ነው የመጀመሪያ ቀን የተገናኘን ቀን ማረሳው። እንደዚህ እንደዚህ አይነት ሰው ነሽ አይደል ምናምን አልኩት። ስድስት ከትንሽ ባህሪዋን አየሁትና ገመትኩኝ ነገር እና በጣም እውነት ሆነ። የምሬን ነው የምልህ ማለት ነው። አልቀሳለች የምር በጣም ነው ያለቀሰችው። እና ከዚህ በፊት እንደዚህ ሰው ተረድቶኝ አያውቅም። ለዛ ነው አማሊሊሊሊ ወረደንተ ላይ ወዘመሊሊላኖ ወዘመሊሊላኖ ቱሩምቡሊ ሽጋ ቱሩምቡሊ አያደኪ ወምቡሊ ያነ ያነ ሽጋ ያነ ያነ ወይ ወጅን ቢያቡና በሰው እንድትጎዳ አልፈልግም። ሰውን አዩንም እንዲያስቀይምብኝ አልፈልግም። ብቻ ግን እኔን ለማሳቅ የሚያደርጋቸው ነገሮች በጣም ነው የሚያስቀኝ። እናሱ ነገር ወደዋል ሁንዳ ደንዴ ሱኩ ያበረፈካቱ ነረጋ ሲፋ ከነከኪ እንጅርቱ ረባና ፊሲ ኡሚ ሁንደኪ ተቶልቺት كيسكيف بيفكي والكتابريتي جيريني كومري جيريني دجيدا سيمالين انتو وهندي ومرا انوهم ننكبو واتوكو سيفغدو دوئي بدو سيلي انسيني رامفتو دم درم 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 ኖር የፈገግታ ሪአክት ቤተሰቦች እኔ ናውል ዳንደና እባላለሁ ወይ ደግሞ ናውል ዳን ልበለው ቶ ዳንደና ይጨንቃል እግዚአብሔር ይፋሰርሱ እሺ ገና ሳይጀመር ነው እንደምትሆን ጭጤኛ አይደለች እሺ ኖር የፈገግታ ሪአክት ቤተሰቦች እኔ ናውል ዳን እባላለሁ እኔ አያንቱ ገመቹ እባላለሁ እና ዛሬ 10 ጥያቄ ይዤለት መጥቻለሁ እሱ እንግዲህ ይጠየቃል እኔም አዘጋጅቼልሻለሁ እናያታለን። እንግዲህ አመት ይሆነናል ከተተዋወቅን፣ በሶሻል ሚዲያ ነው የተተዋወቅ። እኔም ያው የሚስቅ ሰው እወዳለሁ እና ያው እኔ በጣም ነው የምስቀው ማገጠው፣ እሷም ታገጣለች። በቃ ቲክቶክ ላይ ሳያት ይቺ ልጅ ማግኘት አለብኝ አልኩኝ። ከዛም በኋላ ላይ ኢንስታግራም አልነበራትም የዛኔ፣ ብዙም አታርፍም ኢንተርኔት ነገር ላይ ብዙም። እኔ ነኝ ያስተማርኳት ዛን ጊዜ ባይዘው። የመጀመሪያ ቀን ፎቶዎቿን ሙሉ ላይክ አደረኩና ፎሎ አደረኳትና ለምንድን ነው ስፓይ የምታደርግብኝ ምናምን ብላኝ፣ ከዛም በኋላ ላይ የዛኑ ጊዜ ፎቶ ፖስት አደረገች የዛኑ ቀን። ከዛም ፈራው ላይክ ማድረግ ራሱ። በቃ አይ እኔ ስፓይ እያደረኩብሽ አይደለም፣ ፈገግታሽ ነው ደስ ይለኛል ምናምን አልኳት። ከዛም በቃ በዛው ሞር እየተተዋወቅን መጣን። ግን ከኔ ብዙ በጣም ብዙ ፎሎወር ስለነበረው ፌመስ ነገር እንደሆነ ገብቼ ልፈር አሁን በልጫዋለሁ። ልክ የመጀመሪያ ቀን ስንተዋወቅ በጣም ብዙ ነበረ። በጣም ነው እዚያ ያወራ ነው እንዲህ ማለት በቃ በአንድ ቀን እንደዚህ ወራ የሚያስበላኝ ሰው በአመት የሚያወራውን እኛ በአንድ ቀን ያወራ ነው። በጣም ኤክሳይትድ ሆነ ስታገኝ መጀመሪያ ማለት ነው። የምር ግን ስንተዋወቅ የሆነ ቪዲዮ ላይ ዩር ስማይል ብሎ ነበር ኮሜንት ያደረገል። ከዛም በኋላ ከሊዱ ጋር ነበርን ካስታወስካ፣ ከሊዱ ጋር ነበርን ገባና አየ ነው ዘማና እንዴ ፌመስ ነው ምናምን አውሪ ምናምን ነገር አለች ሊዱ። ከዛ ፎሎ ባክ አደረኩኝ። ከዛ ኢንስታግራም ላይ ሄሎ ብላ ቴክስት ላክልኝ ምናምን ማውራት ጀመር። ከዛም በቃ አላ ብዙ ነገር አወራን ምናምን እንደሚዘፍን አላውቅም ነበር። ከዛ እንደውም በቅጣት ነበር የተገናኘ ነው። ከዛ ምሳ ጋብዘኝ አልኩ አይደል። ከዛ ልዝፈንልሽ ሲለኝ አልፈልግም ምሳ ጋብዘኝ አልኩት። ዘፋኝ እንደሆነ አላውቅም ነበር። ከዛ የመጀመሪያ ቀን የተገናኘን ቀን ማረሳው ነገርኳት። እንደዚህ እንደዚህ አይነት ሰው ነሽ አይደል ምናምን አልኳት። እንዲህ ምናምን ስል ላይክ የምሬን ነው የምልህ ማለት ነው። አልቀሳለች የምር በጣም ነው ያለቀሰችው። ስድስት ከትንሽ ባህሪዋን አየሁትና ገመትኩኝ ነገር እና በጣም እውነት ሆነ። ከዚህ በፊት እንደዚህ ሰው ተረድቶኝ አያውቅም። ለዛ ነው ግን እሱ የሆነ ትንሽ ትንሽ አወቀና ከዛ እንደዚህ እንደዚያ እንደዚህ በቃ ብቻ ግን በደንብ አወቀ ያለ እንዳታለቅሽ ደግሞ እዚህ አደራሽን። ባጭሩ ያዩ ባህሪ ምን መሰለህ? ደስ በቃ ምስኪን የምትለው ባህሪ የለም፣ የዋህ የምትባለው አይነት ሰው ናት አዩ ማለት እና በጥባጭ እና ለሚረዳት በጣም ጥሩ ደስ የምትል ስዊት ላይክ ፓይናፕል እንደዛ ናት። ለእኔ በጣም ማለቴ በቃ ፊሊንጎቼን በጣም ነው የሚረዳቸው። አሁን ብዙ ሰው የኔ ስሜት አንዳንዴ ሰው አይረዳህማ፣ አሳሳቂ ይለያያል። እና ከፍቶኝ የምስቀው ሳቅ እና ደስ ብሎ የምስቀው ሳቅ
ለይቶ የሚያቀሰው ያን ያህል በጣም ያቀኛል ማለት ነው። እና በጣም ነው ወደው። ብቻ ግን እኔን ለማሳቅ የሚያደርጋቸው ነገሮች በጣም ነው የሚያስቀኝ። እና እሱ ነገር ወደዋል። ሬዲ ነን? የስ። ከማን ይጀምር? አንተ ጀምር። ሰክረሽ ታውቂያለሽ ወይ? ታሪክህን በአንድ ደቂቃ ንገረን። ናኦል ማለት አምቦ ነው የተወለድኩት ያደግኩት። ከዛን ዩኒቨርሲቲ መቀሌ ዩኒቨርሲቲ የተማርኩት በጤና ነው ግራጁዌት ያደረኩት። ከዛም በኋላ ላይ በአሁኑ ጊዜ ሶሻል ሚዲያ ላይ እና ስራ ሰራለሁ። እንደዚች አይነት ፈገግ ፈገግ የሚሉ ሰዎችን እያጠመድኩኝ እና በአጭሩ ናኦል ማለት ያው ቦዘኔ ነው በቃ ኦልሬዲ። ሰው ለጥቅም ቀርበሽ ታውቂያለሽ ወይ? አታውቂ? ከግሬ ይጠቀሙብኛል አይደል? ለምሳሌ ማለት ታውቃለህ? ያው ብዙ ጊዜ አዩን ያው እኔ ማቀው ባህሪ ብዙ ጊዜ ሰዎች ጎርቷት ነው ያልኩት። በጥሩ ባህሪነቷ ያው ሰዎች ይጠቀሙባታል። እሷ እንኳን ሰው ላይ የምትጠቀም አይነት አይደለችም፣ ግን እሷ ላይ በጣም ሰዎች ብዙ ጊዜ አሉ አይደል? ትንሽ ጎዳ አድርጓት ያልፋሉ። ያው በዛም ምክንያት እኔ ደግሞ አሉ። ያው እንግዲህ እኔ ባልኖር ኖሮ ያው እዚህ ጋር አታያትም እንድየሳቀች። እውነት ነው የመራ እውነት ነው። የሆነች ልጅ አለች እንበል፣ ትቀርባለች፣ ትርቃሃለች እና ትናንትናም ደውላለች እንበል። አንተ ውስጥ ደግሞ ስሜት አለ። አዎ። ለእሷ እድሉን ብታገኝ ምን ልትላት ትችላለህ? አይ በጣም በጣም ለማን እንደሆነ ለማን እንደምትጠይቅኝ አውቃለሁ። ያው በጣም ነው የምወድሽም ጠላሽም የድሮ ኤክሴ እና በቃ እሷ ጋር ብዙ ታሪኮች አሉኝ እና ያው እሷ ብዙ ታውቃለች። ያው ሄድ መለስ ነገር አለ አይደል የምትል ሰው ናት እና ያው ግን በጣም ነው የምወዳት ነበር። ያው ዛሬ ነው ያልኩህ። አሁን ተለያይተናል ግን ስቲል በጣም ታወራላችሁ። አስቀየምኩት ወይም አስቀየሚያታለሁ የምትይው ሰው አለ? እንትን ነኝ እኔ ቶሎ ነው የምረሳው ነገሮችን እና አወራለሁ ቶሎ አይደል ማለት። እንጣላለን ወይ የሆነ ነገር ከዛም በኋላ ሲከር እኔ ኖርማል ሆኜ አወራለሁ። የሆነ ከሰው ጋር መጣላት አልፈልግም፣ ግን አላስቀየምም። ካስቀየምኩኝ አወራለሁ እዛው። ቢኖሩም እኔ ከልቤ ይቅርታ አድርጌላቸዋለሁ። ካስቀየምኳቸው ደግሞ እነሱ ለእኔ ይቅርታ ያድርጉልኝ። የኦሮምኛ ሙዚቃ ዘፈንልን የምትወደው በዚህ አጋጣሚ በጣም አጫሉ እንዴሳን በጣም ነው የምወደው ማከብረው እና የእሱን ሙዚቃ በጣም ወዳት ዘፈናለች። ከንሲ ድንቁ ምትል ሞራል ስጭኝ በእናትሽ አቁሚ አቁሚ በእናትሽ ሲፍ ጅራት ኢዱንኮ ሲላዋኒ ኖልኒ ሲላዋኒ ኖልኒ ጋሪ ፈሜኛ ኪኒ ወሊሳን ወላሌ ወሊሳን ወላሌ አናን ነቀበቴ አናን ነቀበቴ ማፍ አናን ነሚታ ቢክተ አናን አነቱ ሲላ ጅሩ ኪፍ ጅራታ እና በጣም አሊቢራንም በጣም ነው መወደው። በዚ አጋጣሚ ባይዘ በጣም በጣም ከልብ ከልብ ና አማሊሊሊሊ ወርደንተለ ወይ ዘመሊሊለኖ ወይ ዘመሊሊለኖ አማሊሊሊሊ ወርደንተለ ወይ ዘመሊሊለኖ ወይ ዘመሊሊለኖ ቱሩምቡሌ ሸጋ ቱሩምቡሌ አያደኬ ወንቡሊ ያነ ያነ ሸጋ ያነ ያነ ወይ ወጅን ብያቡነ የኔነሽ ሸጋ የኔነሽ ማንም አይነካሽ ያንቺ ነኝ ሸጋ ያንቺ ነኝ ማንም አይነካኝ። قل من كيت الفاتي كأنا فينا قلتي ركينا في قددو كنفان رقتي
ano humna kabo atoko sifkodu du ibadu sili ansini ramfatu hunda dandi suku ya berfakatu naragasi ba kanakaki injirtu rabbana fisi umi hundaki tutulchit kisakif bifaki walkitabarechi jireni kumari jireni dachida simalinantau wahundi wamara anuhum nankabu watuko sifgodu du ibadu sili ansini ramfatu dam daram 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 yemitkoribet እኔ ወደ ኋላ ይዞሪ በጠይቀኝ እሺ የምትኮሪበት የሰውነት ሻካል ጥርሴ ጥርሴ ያው ግን ድሮ እንደዚህ ፈገግታ የሚያምር አይመስለኝም ነበር ማለቴ ማንንም ስለማይነግረኝ አሁን ሶሻል ሚዲያ ላይ ምናምን ሞር በጣም ሰውጣና ሞር ይሄ ሲነግረኝ ነው ጥርሴ እንደሚያምር ያወቅኩት ስላዩ ሲወራ ከሰውነቷ ቶሎ ይመጣል አዩ ቂጣማት እዚህ እሷም ታውቃለች ወይ ደግሞ ለመጨረሻ ጊዜ የቀናሹ በማን ነው በምንድን ነው በማን ቀንቻ ቃል ቀናተኛ ነው እንዴ አረባክሽ ታይ እንጂ በቡቱ ቀናለው ባይሆን በቡቱ ቀናል ቡቱ ወጥን ሸዋቴ ለምን ወጥቀኝ ለምንዶት ቤት ውስጥ በጣም ስለሚከዋከዋል አንቺን እንደንት ነው ገፋ ያረጋሻል ቤት ውስጥ እኔ ስለሚያሰሩኝ እንደ ሰውተኛ ላለው እንቅልፋም እንቅልፍታ በጣም በጣም ነው የምትወደው ባይ ዘ ወይ በህይወቴ የተከፋ በቃ መቼ ነው ከኤክስ ጋርፍሬንድ ጋር ስጣላ yes አንተ ከፍቶኝ ነበር በጣም እና ያው የዛን ምናምን አለ አይደል እንደ ፊልም ላይ ሲጣሉ አለ አይደል በቃ እንግዲህ ነገ ሆነ ከሷ ጋር ብዙ ከላታውራ በቃ በቃ ከተናገርኩ ከሴት ልጅ ምንዋ ይመቻል ባህሪ ባህሪም ይሆናል ከገላም ይሆናል ባህሪ እኔ በጣም ግልጽ የሆነ ሰው በጣም ነው ግልጽ የሆነ ሴት በጣም ነው እንደፈለኩ ፍሪደም ይሰጠኝ እዚህ እዛ ማትል ማትቀና አይነት ሴት እኔ ደስ ይለኛል ግልጽ የሆነ ሴት ከሰውነት ደግሞ ካልሽ አይን በጣም ወዳለው ጥሩ በጣም ወዳለው በቃ ይሄን ነው የምወደው ነገር ብቻ ከኋላ ያል በቃ ሰው ሲለክፍሽ በጥፊት ማቺ ነበር አሉ እነት ነው ስለሱ ነገር ይነስተ አዎ ሁለቴ ነው ይሁን እግዚአብሔር ትምርት ቤት ከቤቲ ጋር ይሄድን ሲላከፉ በጣም አናዱ ይጅድርከ ማርገው ሮጣ ይሁን እግዚአብሔር ደሞ ከላውንደሪ ልብስ ለፋዘር ያመጣው የወረድኩኝ ወርታች መጥቶ ከኋላ ይመጣይ በጣም ደተናደርኩ ከዛን መጥቼው እቤት ገብቼ አልቅሼ ተናግሬ እስር ቤት አስገብቻለሁ ልጅ እና በጣም ያምነበር አመታቱ ያምነበር በራስ የምትኮራበት ነገር በአሁን ጊዜ ኮንፊደንሴን ወደዋለሁ ሰውን አክባሪነቴን ወደዋለሁ ድምጼን ወደዋለሁ እኔነቴን ወደዋለሁ እኔነቴን ወደዋለሁ ባጭሩ በአቅራቢያ ያሉ ሰዎች ደግሞ ይሄንን ነገር ባህሪንም ጥሩ ባህሪን ዴቨሎፕ እንዳደረግ ስላደረጉ በጣም ነው ማመሰግነው እሺ ይሄ ብዙ ሰው ጥያቄ ነው ሶሻል ሚዲያ ላይ በየጊዜው ሜሴጅ ይደርስልኛል በጣም ማስፈራሪያ ሳይቀር ይደርሰኛል እንግዲህ ዛሬ መልሱን ታገኛላችሁ እኔና አንቺ ሪሌሽንሺፕ ውስጥ ነን ወይ ነው ማለት ለኔ በጣም ማለት ያው እንደነገርኳችሁ ለክ በጣም የሚረዳኝ ሰው ነው ባይዘው ማፌ አሉ ከጎን የሚረዱ ምናምን ግን ያው ከቤተሰብ ይቀጥሉ ምናምን ግን ሙሉ ነገርን የሚያቅ አላ አሳሳቂ አሁን ለብዙ ሰው ኖርማል ሲስቅና በቃ ደስተኛ ናት ብሎ የሚያስብ ሰው አለ ግን ይሄ ያቃል ማለቴ ኢቭን ምሰቃቸው ሳቆች እንደሚለያዩ በሱ ነው ያወቅኩት ከፍቶ የምስቀው ሳቅ ምናምን ከፍቶሻል አይ አልቅሰሻል አይ ይለኛልና ሳቆቼ በጣም ብቻ
እኔ እና አዩ በጣም የምንዋደድ ጓደኞች ነን። ስለኛ የሰማኸው አስቂኝ ሐሜት ናኦል እና አዩ ተጋብቷል ሚል ከባድ ይሄ በጣም ያስቀኛል። ምን እንትን ነው የቀራቸው ምድግስ ፖስት ካርድ ማለት ነው ዘግሱልን እንዲምታውን ሰዎች ደስልናል። አልተጋባንም እንጋባለን ወደፊት። ባያንት ጉዳይ ሰዎች አስፈራርተው ያቃሉ ወይ እንዴ? ይማ በጣም እንጂ ሶሻል ሚዲያ ላይ እንዴ በጣም ነው የሚያስፈራሩኝ። የምር ነው የሚያስፈራሩኝ። እኔ እንደውም ብዙ ጊዜ ላታለሁ። እኔ ባንቺ ምክንያት ምሞት ነው ይመስለኛል ላታለሁ። የምር በጣም የሚያዩኝ አስተያየት ትክክል አይደለም። አንዳንዴ ምን ደብ በአካል ስታገኝ ታያንታ ነባለ ዛ ሰው ፊት ላይ እና በጣም እኔ ደግሞ ያው አንድ ባህሪ ምንድነው እኔ አዩ ስትጎዳ ማየት አልፈልግም። በማንኛውም ወንድ ሆነ በማንኛውም ሰው ለዛ እኔ ግልጽ ሰው ነኝ እናገራታለሁ። ለምሳሌ ትክክለኛ ያልሆነ ሰው በህይወቷ ሲመጣ ቀደም ብዬ ነው ነግራት ይሄ ሰው እንደዚህ አይነት ባህሪ አለበት ፕሊስ ይሄን ነገር ተይ ይሄን ነገር አቁሚ ይላታለሁ። አዩ ልጅ ናት በቃ ምስኪን ምንም ላይክ በደም ቶሎ ነገሮችን ሰው ጎርቷት ካለፈ በኋላ ነው የምትረዳውና እኔ ያንን ቀደም ብዬ ነገር እኔ ወንድ ስለሆንኩ የወንድን ባህሪ ስለማቀው ቀደም ብዬ ነገር ነግራታለሁና ብዙ እንደው አንዳንዴ ምንድነው እኔ ራሱ ፈራለሁ ምን ልል እንዴ የቀናት ስሜት ትለኛለህ እኮ ቀንቱን እንዴ እንዳቲንግን ላታ በጣም ስለምጨቀጭቃት ማለት ነው። አንዳንዴ በቃ ላይክ አይሆንም ላታለሁ በቃ ይሄ አይሆንም ነገር ነው በጣም ማረና ጉዳይሽ ነው ላታለሁ ለወራ ስለስቀው እልና እንደዚህ ደሞ ብዬ ማለት በጣም ያስቀው እንደዚህ አላወራም ብዬ ደግመን ነው በጣም በቃ ሳያት ማለት ነው ስለምታሳዝነኝ በሰው እንድትጎዳ አልፈልግም። ሰውን አዩንም እንዲያስቀይምብኝ አልፈልግም። ለረጅም ጊዜ ሻወር ሳትወስድ የቆየሽበት ምን አይደለም። ረጅም ጊዜ ሻወር ሳትወስድ ምን ያህል ቆይተሽ? እንዴ ገጠር የሄድኩ ጊዜ ሁለት ሳምንት አቆይቼ ለሳምንት ምናምን ነገር። በነገራችን ላይ አዩ ሴቶችን ትረዳለች እና እስቲ ስለሱ አንዳንድ ነገር ንገሪ። እዛ ገጠር እሱ እንዳለው ሞዲስ ምናምን አቀርባለሁ። ገጠር ላይ ይሄን አልተለመደም ሞዲስ መጠቀም ምናምን ነገር እና እዛ ሴር ነው ለክሳል ታጠብ የመጣሁት። በዛው ሪሰርች ሰርቼ ምናምን ነገር ነበር የመጣሁት እና እዛ በቆየሁበት ሰዓት ፔሬዲ መጥቶ ተሸግሬ መጣሁኝ ወደዚህ ማለት ነው። እዛ የሚኖሩ ሴቶች ምን ያህል ተቸግረው እንደሚማሩ ብቻ ግን በጣም ብዙ ውጣ ውረዶች አሏቸው እና ለምን መጥቼ አልሰራውም ብዬ አሰብኩኝ። ብዙ ቻሌንጆች ነበሩኝ ስጀምር የሆነ ተስፋ ቆርጬ ነበሩኝ ሰዓት ላይ ካስታወስኩ ትቾ ነበር። ኦብቪየስሊ ግን ያው እሱ ሁሌ ከጎኔ ስላለ በቃ ይሄዳል ወደ ላይ። ሪዩዘብል ፓዶችም ታቀርባለች ለሴቶች መግዛት ለማይችሉ ሴቶች። ሪዩዘብል ማለት ታጣቢ ሞዴስ ማለት ነው እና እስከ 3 4 አመት የሚያገለግላቸው ለሴቶች እሱን ታቀርብላቸዋለች። በጎ ፈቃድ ነው በራሷ ተነሳሽነት ማለት ነው። በዚያም ማከንነት የምታመሰግኑ ሰው ካለ አንደኛ አንተ እናቴን አዩን አላሙዲን ናኦል ናኦሎችን ሁለት ናኦሎችን ኤሚንም አዋዴ አዴ አይ ኬር እነሱም በጣም ነው ማመሰግናችሁ። ስማችሁንም ካልጠራው እንግዲህ ቅርታ ግን በጣም ነው ማመሰግነው። ሞል ደግሞ እሱና እናቴም በጣም ነው ማመሰግነው። ስለናኦል ብዙ ሰው የማያውቀው ነገር ብለምታስበው? እኔ ብዙ ሰው አያውቀውም ብዬ የማስበው ነገር የለኝም። ለምን እኔ በጣም ግልጽ ነኝ። እኔ በጣም እንደውም ችግሬ እንደውም ትል ብዙ ጊዜ በጣም ግልጽ ስለሆንኩኝ ዛሬ ማውቄ ዛሬ ብዙ ነገር ላወራ እችላለሁ። አታውቃለች ብዙ ለመጨረሻ ጊዜ ያስለቀሰች ሰው ማን ነው እና በምን ምክንያት ነው? አዎ የሆነ ነገር እንጀምራለን ተብሎ አውርተን ከዛ ኢቨን ለቤተሰቦቼ ምናምን ነገር አውርቼ ምናምን ከጨረስኩ በኋላ ሌላ ታሪክ ሲሆን ያ ነገር በጣም ወናደኝ እና ዩ ኖ በጣም አልቅሼበታለሁ። አፍቅረሽ ታውቂያለሽ ወይ? አዎ እንዴ እኔ እንደዚህ ሙሉ ታሪኬን አዘግዝካኝ ማለት ነው? አወቀሉ ኢንስታግራም ላይ ተዋወቀን። ከዛ ማውራት አላወራንም ለካ መጀመሪያ እሱ ዝም ብሎ ብቻውን ያወራ ነበር ቴክስት ይልክ ነበር። ከዛ በኋላ የሆነ ጊዜ የሆነ ፎቶ ማይ ክራሽ ምናምን ነገር ብሎ ታጋደረክ። ከዛም በኋላ ማውራት ጀመርኩኝ ምናምን ነገር በጣም ከብዙ ወራት አውርተን ተገናኛል። የሆነ ጊዜ ልክ ስገናኝ ጓደኞቹ ጋር ነበር ወሰደኝ በጣም ደብሮኝ ነበር። እሱን አረታ እኔ ብዙ ጊዜ ሴቶችን ሳወራ ትናደጃለሽ
ለምንድን ነው? በጣም እግዚአብሔርን ለምንድን ነው ትናደዱ? ማለት ለምንድን ታቀላ? እኔ አሁን ማለት ነው አሁን ስልኮቼ ብታያቸው ቴክስቶቹ በጣም ብዙ ናቸው ብቻቸው ነው የሚያወሩ። እና ይሄ ደግሞ ዝም ብሎ ነው የሚመልሰው እና እናደደኛል ዝም ብሎ። አይ ዝም ብዬ መመለስ ብቻ አይደለም። ልክ የሆነ ሰው ጋር አሁን በቃ የሆነ ታሰውት ጋር ተነሳሰጥኩኝ ስነግራት። አዎ ለምን? እናመሰግነው አክብረን ስለ እስከን በጣም ነው እናመሰግነው። እና ናኦል ዳን ይባላል ሶሻል ሚዲያ ላይ አያንቱ ገመቹ፣ ኢንስታግራም ላይ ነው፣ ቲክቶክ ላይ አያንቱ ገመቹ። አያንቱ ገመቹ ደስ የሚል ቆይታ ነበረን ምናምን ጣውረር ሲሚለው ቦም ዲናኒ ዲመሌ የኮርመኮ ማልመካነ ተንታሪ ሲርቢና ሲርቢ መሌ ያደመኮ ማልመካነ ጋበሪ ራሊ ዘየምቦራ የኮርመኮ ቆጥቾ በሪዱሌ አንነን ጆሮ ፎንሱማ አያንቲቲ አያንቲቲ ምልኪቶሌ ኢሉባቦር ፈርዲቦራ አጂ ሳንፋችማ ኮራ ኢሉባቦር ፈርዲቦራ አጂ ሳንፋቸ ኮራ ኮረመልያ በኒያ ኪሎሌ ስርቢ መሌ ኮረመልያ በኒያ ኪሎሌ ያዛቸ Ha ha ha.